በአንድ ቀን ሁለት ኦፕሬሽን አስተናገድኩኝ። ይቻላል? ቢችሉ ነው። አንገቴ ውስጥ የገባው 50,000 ብር ነው። አይወጣም፣ አብሮኝ ነው የሚሞተው ብዬ ለምን አላህን ላስጨንቀው? መቀስ ባለመረሳቱም ታመሰግኝ ይሆናል እኮ። አዎ፣ ሆድን ያህል ነገር ተከብቶ ከአንዴም ሁለቴ፣ እንደገና ደግሞ ጉሮሮን ያህል ነገር እንደ በግ ታርዶ አላህ ሸንቅጦ የሰጠንን ሰውነታችንን። እኔ ግን 10 ቦታ ተከፍቷል። እድሜዎት ከረዘመ ይጎዳሉ፣ ከሞቱ ግን እሰየው ነው ያለኝ። በግልጽ ነው የነገረኝ። ስመለስ መኪና ገጨኝ። የሚያስፈራሽ ነገር አለ? አላገባሁም፣ አልወለድኩም። አሁንስ ተስፋሽ ምንድን ነው?